ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ ሐሙስ ሐምሌ 21 በአዲስ አበባ ከተማ የተቀበየ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ሚራክል አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመሰብረት ተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብት የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋት ፈልጋ? አበላሽዋለሁ ግሮ ልታበላሽው ሊቀጣትና ተመልከቱ። ሶስት ቦታ ፕሮሰሰን ይፈታል። ባርዳ ወይ ወርቋን ሁሉ በላችሁ ወይ ሷን ሁሉ በላችሁ ወይ አሃ ሁለት ወር ነው የቀረኝ ልገላት ይያይባት አትጂ ልገላት ፈረሳሪ ልገላትና ልቀቃትና ፍይ። ታዲያ ሐሙስ ሐምሌ 21 ከማለዳው 1 ሰዓት ጀምሮ በአዲስ አበባ ሳሪሳቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት በመተገኘው የቤተ ክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፈት ተነሳ ቀንበር ይሰበራል። አንዊንቲንግ ቲቪ